መቼም ዘመኑ አብያተ ክርስቲያናትን ማቃጠል ምን አመጣ? አብያተ ክርስቲያናትን ማቃጠል ምን አመጣው? ምንድነው ምክንያቱ? ምንድነው አብያተ እምነታት እንዲቃጠሉ ማድረግ? ምንድነው ትርፉ? ለሀገር ምን አይነት ትርፍ ነው ለሀገር የሚሰጠው? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዋና ተልእኮዋ የእግዚአብሔርን መንግስት የሰው ልጅ ሁሉ እንዲወርስ ማስተማር ነው። የንብረት ውድመት፣ የወንድሞች የእህቶች ስደት፣ መፈናቀል የሁሉ የደረሰው እኛው በራሳችን የፈጠር ነው እንጂ ከሌላ የመጣ ነገር የለም። የንብረት ውድመት፣ የወንድሞች የእህቶች ስደት፣ መፈናቀል የሁሉ የደረሰው እኛው በራሳችን የፈጠር ነው እንጂ ከሌላ የመጣ ነገር የለም። እና ይህንንም ማረብ የምንችለው እኛው ነን። እና ደግሞ ለዚሁ መድኃኒቱ እንዳሁኑ ተሰብስቦ የሚያዋጣንን ነገር ሁሉ መወያየት ነው። ይሄ መድኃኒት ነው። መድኃኒቱ ውይይት ነው። ካልተጨዋወቱ አይገኝም ብልሃቱ ይባላል። ስለዚህም እኛ በሀገራችን በአሁኗ ዘመን በዘመናችን ያሉትን ችግሮች ማስወገድ የምንችለው እኛው ነን። ችግሮቹ በጣም እየጎሉ እየባሱ እየተባባሱ እየሄዱ ነው ያሉት እና መጀመሪያ ለሀገራችን የምንመኘው ሰላም ነው። ሰላም ከሌለ ምንም ነገር እንደሌለ ሁላችንም እናውቃለን። ሰላም ከሌለ ህብረት እና አንድነት ከሌለ ልማት የለም፣ እድገት የለም፣ ትምህርት የለም። ገበሬው አርሶ ማምራት አይችልም። ነጋዴውን ነግሮ ማትረፍ አይችልም። ህፃናትም ልጆቻችንም ተምረው ውጤት ሊያገኙ አይችሉም። ይህ ሁሉ እንግዲህ ልናስተካከለው የምንችለው እኛው ነን። በዘመኑ ያለን ሰዎች አባቶቻችን፣ እናቶቻችን የሚገባቸውን ሰርተው አልፈዋል። አባቶቻችን፣ እናቶቻችን ሀገሪቱን ከጠላት ተከላክለው ደማቸውን አፍስሰው አጥንታቸውን ከስክሰው ለአርዋ እሳት ባህልዋ ገነት አድርገው አቆይተውናል። እኛ ደግሞ ለትውልዱ የምናስተላልፈው ይህንን አደራ ነው። ስለዚህ አደራውም በእኛ ላይ ተጥሎ ይገኛል። በእኛ ላይ ነው ያለው። እንደገና ደግሞ ተረካቢው ትውልድ ደግሞ አደራ አለበት። ይችን ሀገር ለመጠበቅ አንድነቷን፣ ሰላሟን፣ ፍቅሯን፣ ልማቷን፣ እድገቷን የመጠበቅ ኃላፊነት ደግሞ ለትውልዱ እናስተላልፋለን። ትውልዱ ደግሞ የራሱ የሆነውን ተግባር ይኖረዋል ማለት ነው። እና እንግዲህ እኛ መቼም ዘመኑ አብያተ ክርስቲያናትን ማቃጠል ምን አመጣ? አብያተ ክርስቲያናትን ማቃጠል ምን አመጣው? ምንድን ነው ምክንያቱ? ምንድን ነው አብያተ እምነታት እንዲቃጠሉ ማድረግ? ምንድን ነው ትርፉ? ለሀገር ምን አይነት ትርፍ ነው ለሀገር የሚሰጠው? እና እኛ መቼስ የምንመኘው የምንጸልየው የምንማጸነው ሰላም እንዲኖር፣ አንድነት እንዲኖር፣ ፍቅር እንዲኖር፣ ልማት እንዲኖር፣ እድገት እንዲኖር፣ ሰው ሁሉ ተደስቶ እንዲኖር እንደሌላው ዓለም ሁሉ ደስ ብሎት በሀገሩ ተማምኖ በሃይማኖቱም በስጋዊውም በመንፈሳዊውም አስተማማኝ የሆነ ኑሮ አግኝቶ በሰላም እንዲኖር ነው የምንጸልየው የምንመኘው። እና ይህንን የማድረግ ደግሞ የኛ ኃላፊነት ነው። ማንም ሊመጣልን አይችልም። ማንም ሊያግዘን አይችልም። በእውነቱ በሀገራችን ብዙ ጎደሎች አሉ። በሀገራችን በሆኑ ጊዜ በጣም በጣም እጅግ እና ህግና ስርዓት መጠበቅ አለበት። ህግ ያለ ህግ ሰው ሊኖር አይችልም። ሰው በተፈጥሮ እውቀትም በትምህርትም በምንም ብዙ እውቀት ያለው ባለ አዋቂ ፍጡር ቢሆንም ህግና ስርዓት ያስፈልገዋል። ህግ ከሌለ
ሰው ያለ ህግ ሊኖር አይችልም ተስማምቶ ተገባብቶ ሊኖር ህግም የተሰራው መጥፎውን ለመቆጣጠር ደህናውን ለመጠበቅ ነው ደህንነቷን ለሀገርን ደህንነት ለመጠበቅ መጥፎ ነገር የተገኘ እንደሆነም በህግና በስርዓት ለመቅጣት ለማረም ለማስተካከል ነው ህግ የተሰራው ሰው ሁሉ ዝን ይሁን ያለ ህግ ቢኖር ኖሮ ህግ ባላስፈልገም ነበር ስለዚህም በእውነቱ ዛሬው ጉባኤ ታላቅ ጉባኤ ነው ይሄ በእውነቱ በጣም እጅግ ትልቅ ጉባኤ ነው ስለ ሀገራችን የምንነጋገርበት ስለ ቤተክርስቲያናችን ስለ እምነታችን ስለ ወደፊቱ ስለ ህልውናችን በጠቅላላ ስለ ህልውናችን ስለዚህ ሁላችንም አይምሮአችንን ወደ አንድ መሰብሰብ አለብን በእውነቱ መንፈሳውያን ስጋውያንም በጠቅላላ መንፈሳውያን ወደ አንድነት መሰብሰብ አለብን በአንድ ላይ ማሰብ አለብን ስለ ሀገራችን ስለ ሰላም ማሰብ አለብን ስለ ፍቅር ስለ አንድነት ማሰብ አለብን ማስተማርም አለብን መምከርም አለብን መገሰጽም አለብን በእውነቱ ስላለው ነገር ሁሉ እና በህግና በስርዓት መንግስታችንን በህግና በስርዓት እንዲያስተዳድረን ፈልጋለን እኛም የሃይማኖት ሰዎች ደግሞ በጸሎት እንድንበረታና ያለውን ችግር ሁሉ እንዲያስወግድልን አምላካችንን መማጸን አለብን ይህንን ጉባኤ ያዘጋጃችሁ ከብዙ አቡነ ማቴዎስ ጀምሮ የዚህ የስብከተ ወንጌል መምሪያ ኃላፊ እና ሁላችሁም የዚህ ጉባኤ አዘጋጆችን እናመሰግናለን በጣም አመሰግናለሁ እግዚአብሔር ይባርከን ይቀድሰን ሰላማዊ ጉባኤ ያድርግልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ተልእኮዋ የእግዚአብሔርን መንግስት የሰው ልጅ ሁሉ እንዲወርስ ማስተማር ነው። የእግዚአብሔርን መንግስት የሰው ልጅ ሁሉ እንዲወርስ ለማስተማር ደግሞ ያላት መሳሪያዋ በዚህ ዓለም የምትጠቀምበት ቁሳቁሶቿ በአጠቃላይ የተስተካከለ መጓጓዣ መንገድ የተመቻቸ መመላለሻ ድልድይ የተደራደለ መውጫ መውረጃ መሰላል ትንቢተ ነቢያትን ስብከተ ሐዋርያትን መሰረት አድርጋ ነው በዚህ መሰረት በበጎነትም ሰውነታችን በበጎነትም ዕውቀትን በዕውቀትም ራስን መግዛት ራስን በመግዛት መጽናትን በመጽናትም እግዚአብሔርን መምሰል ሐዋርያው ቅዱስ ጴጥሮስ በሁለተኛው መልእክቱ ምዕራፍ 1 ቁጥር 6 ላይ የጻፈልን ባጭሩ የቤተክርስቲያን ተልእኮዋ በዚህ መሳራነት ነው በበጎነትም ዕውቀትን በእውቀትም ራስን መግዛት ራስንም በመግዛት መጽናትን በመጽናትም እግዚአብሔርን መምሰል ቤተክርስቲያናችን በጎ የሆነውን ጉባኤ ዘርግታ በአፍ በመጽሐፍ ተከራክራ ከዚያም ሲያልፍ እስከ መጥወተ ርዕስ እውነታውን ለማሳወቅ ከማሳወቅ በዘለለ መልኩ ሰይፍና ሰልፍ ያደረገችበት ጊዜ የለም። በቤተክርስቲያን ተልእኮ ሰማዕትነት ህይወታችንና ስራችን ነው ብሎ ማስተማር ነው። ጥንት ከመሰረቷ የተመሰረተችው በደመ ክርስቶስ ሲሆን የተስፋፋችውም በሐዋርያት ሞትና በደመ ሰማዕታት ነው። ደመ ሰማዕታት የቤተክርስቲያን ዘር ነው በዓለም ተዘርቷል። ተልእኮዋን ያለ ሰማዕትነት ሊፈጸም አይችልም። ቀኑን ሙሉ ለአንተ እንገደላለን ስለአንተ እንሞታለን እንደሚታረዱን በጎች ተቆጠርን እንዳለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ወይም ነቢዩ ዳዊት ስለሆነም ለሰማዕትነት የየዕለቱ መደበኛ ህይወታችን ነው። ጉዞአችን መስቀላዊና በመስቀል ላይ ነው። ክርስቶስ ዛሬም እንዳለፉ አዝማናት ሁሉ በተጋራ ድሎ ላይ ናት።
ቤተክርስቲያናችን ተጋዳይ ወይ መስተጋድል ቤተክርስቲያን ናት። የወቅቱና የመጻኢ ዘመናት የቤተክርስቲያን የተጋድሎ አንዳንዶች አጀንዳዎች ምን ናቸው ብንል ከሁሉ በፊት ጥንታዊት ሐዋርያዊት ታሪካዊት ቤተክርስቲያናችን የኢትዮጵያ የመዛግብት ማህደር እናት ቤተክርስቲያን ናት። ከዚህም የተነሳ ታሪክን የመጠበቅ ትርክትን የማረም የመቆጣጠር ኃላፊነት ግዴታ አለባት። ትርክት የርዕዮተ ዓለም ማጠንጠኛና የፖለቲካ መሳሪያ በመሆኑ በአደገኛ ሁኔታ የተዛባና የተፋለሰ ትርክትን እያስፋፋ ነው። አሁን ከዚህም አልፎ ትውልዱ በሚቀረጽበት የታሪክና የሥነ ዜጋ ስርዓተ ትምህርት ማስተማሪያ ሰነዶች ውስጥ ሁሉ ሳይቀር በተዛባ መንገድ እንዲገባ እየተደረገ ለቀጣዩና ለተተኪው ትውልድ የባለውለታዋ ቤተክርስቲያን ጥራትና ተገዳዳሪ እንዲሆን በማወቅም ባለማወቅም በተቋም ደረጃ እየተሰረ እንዳለ ዛሬም ይገኛል። ይህም በመጀመሪያ ቤተክርስቲያኒቱ ባለች ባለዋለችበት ሁኔታ ለጥቃት እያጋለጣት ከመሆኑም ባሻገር ትውልድን እያለያየ የህዝብን ሀገራዊ አንድነት እያፋለሰ ለሰላማዋና ለመሰረታዊ ህልውናዋ ጠንቅ እየሆነ መጥቷል። ይህን በትውልድ በቋንቋ ማንነት ላይ የተመሰረተን ሁሉም እንደ ቅኝት የሚስበውንና የሚናጠቀውን የውግንና ትርክት ማረም አስፈላጊ ነው። በእውነትና በማስረጃ የተደገፈ በጥናትና ምርምር እየተጠናከረ የሚሄድ የጋራ ተግባቦትና ተጠቃሚነት የሚያሰፍን ሀገራዊ ታሪክ ማሰባሰብ ማደራጀትና መሰነድ ቤተክርስቲያናችንን በቀጥታ የሚመለከት ወቅታዊ የእናትነት ሚናዋ ነው። በሁለተኛ ደረጃ ባለሀገሯ እናት ቤተክርስቲያናችን ምንም እንኳን በብኩርናዋ ቀደምት ብትሆንም የሰው ልጅ በተፈጥሮ ያገኘውን የእምነት ነፃነት የነፈገችበት ወቅት የለም፣ ዓላማዋና ተግባራም አይደለም። ስለሆነም የሌሎችን የእምነት ነፃነት ያከበረች ቤተክርስቲያን ስርዓተ አምልኮዋን በነፃነት የመፈጸም መብቷ ሊከበርላት ይገባል። ለሌሎች ሰላም የምትጸልይ ቤተክርስቲያን የአገልጋዮቿንና የመኖኖቿንም ሰላም በሕግ የበላይነት ሊረጋገጥላት የሚገባ ጥያቄ አልነበረም። በአሁኑ ወቅት ኃይልን በብቸኝነት በመጠቀም ስልጣኑ ሕግ ማስከበር፣ ሰላምና ጸጥታ ማስፈን ያለበት አካል እንደሚገባው ኃላፊነቱን ባለመወጣቱ ምክንያት ባለውለታዋ ቤተክርስቲያን የአምልኮ ቤተ እምነቷ እየተቃጠለ ካህናቶቿና ምዕመናኖቿ እየተሰየፉና እየተሰደዱ መታየቱ የየዕለቱ ዜና ሆኗል። ከዚህ በተጨማሪ በተገኘው አጋጣሚ ሁሉ ዜጎች በኦርቶዶክሳዊ ማንነታቸው ብቻ የሚደርስባቸው መዋቅራዊ አድሎና በደል ከጊዜ ወደ ጊዜ እየሰፋ መጥቷል። ይህን ተጽዕኖና ጥቃት በሕግ የበላይነት ተከላክሎና አርሞ የእምነት ነፃነቷን ማስከበር የእምነት ተከታዮቿ ከቤተ ክርስቲያኒቱ የሚጠበቅ የወቅቱ ተቋማዊ ግዴታዋ ነው። በሌላ መልኩ እነዚህ ሁሉ መዋቅራዊ ጫናዎችና ግልጽ ጥቃቶች በቤተ ክርስቲያናችን ላይ ከብደው ሊደርሱ የቻሉበት ዋና ምክንያት ሀገራዊ ሚናነትና ተልእኳ ፈጣሪነታችንን ተልእኮ ተጽዕኖ ፈጣሪነታችንን በመዳከሙ ነው። ስለሆነም በቀጣይ የሀገራችንን ሰላም
የመናኖቻችንን ማህበራዊ ህይወትና የግነታዊ ተሳትፎ በሚወሰኑ ጉዳዮች ቤተክርስቲያናችን ሰላም ስለምታበረክተው ሀገራዊ ሚና በንቃት እየተሳተፉ በብቃት መወጣት ይጠበቅባታል። ለዚህም ከፊታችን በሚጠበቁት እንደ ህዝብ ቁጠራ ብሔራዊ መግባባት ወይም ሀገር አቀፍ እርቅ ሀገር አቀፍ ምርጫ በመሳሰሉት ተግባራት ምሁራንና ሊቃውንት ልጆቿ ሁሉም በመላእክተ ምእመናን በማስተባበር ወቅታዊ የእናትነት ሚናዋን ልትወጣ ይገባል። በአጠቃላይ ያለንበት ሉዓላዊት ዓለም ድንበር የለሽ በመሆኗ ቤተክርስቲያናችን ከጥንትም ቢሆን ሉዓላዊት እንደመሆኗ መጠን ለአገልግሎቷ የሚያስፈልጋትን ሰላምና ደህንነት ለማስጠበቅ የኦርቶዶክሳውያንን ዓለም አቀፍ ትብብር የሚጠይቅ ነው። ለዚሁ ተልእኮ በዘርዋት የሚገኙ ዲያስፖራ ኢትዮጵያውያን በሀገራዊነት እንዲሁም ኦርቶዶክሳውያን አያት አብያተ ክርስቲያናት፣ ጥንታውያን ኦርቶዶክሳውያን አብያተ ክርስቲያናት፣ በአጠቃላይ በክርስትናው ስም የሚጠሩ ወገኖች በታሪክ እንደታየው ሁሉ በኢኮኖሚዝም በክርስቲያናዊ ተራድኦ ህብረት መንፈስ መተባበር የሚያስፈልግበት ፈታኝ ወቅት ላይ እንገኛለን። በዚህ ረገድ በቅርቡ በደረሰብን አስጠቃቂ ጥቃቶች ከነዚህ የአብያተ ክርስቲያናትና የእምነት መሪዎች ያሳዩን ድጋፍና ማጽናናት የሚጠቀስ ነው። ከነዚህም መካከል የሮማ ካቶሊክ ቤተክርስቲያን፣ ፖፕ ፍራንስ፣ የህንድ እና የግብፅ አብያተ ክርስቲያናት፣ ቅዱሳን ፓትርያርኮች፣ ሌሎችም ይህን ለቤተክርስቲያናችን ሰላም እና ደህንነት መጠበቅ የተደረገ ዓለም አቀፍ ትብብር ተጠናክሮ የሚቀጥልበት የውጭ ግንኙነት ስራችን ከመቼውም ጊዜ በላይ ተጠናክሮ ሊቀጥል ይገባል። በዛሬው ዕለት በጎውን ማን ያሳየናል በሚል መሪ ቃል መሰረት በተመረጡ ምሁራንና ሊቃውንት የመነሻ ጽሑፍ አቅራቢነት በተለያዩ አራት ርዕሶች የሚካሄደው የሙሉ ቀን ውይይት በጠቅላይ ጽሕፈት ቤታችን መከናወን ለሚገባው ወቅታዊ ስራ ጠቃሚና ፍሬያማ ሀሳቦች እንደምናገኝበት ተስፋ እናደርጋለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።